115. Han genial. Yes, mit him a bit. Ja, for lago til munte. Ja, det lever halvet. Ja, med tasta udsyn. Ja, lav kuten der står. Anti betako, næs sami. I'll destroy you. Ja, ne løber lente. Ja, så løb nu som han, der står jeg ene ተመልሶ ቢገኛ ሁናለበት ያሳለፍነው ዘመን ደስታን ያየንበት ተመልሶ ቢገኛ ሁናለበት ሰላም ውድ የወራ ፋሚሊዎች እንኳን ለ1440ኛው የኢድ አልፈጥር በዓል በሰላምና በጤና አደረሳችሁ። 1444ኛ 40ኛ ነው ያልኩት። 44ኛ ነው ያልኩት። አይ 40ኛ ነው ጀመረ። በቃ እሺ አንድ ሺ ኢዚዩ እንዴት ናችሁ? በዓል እንዴት ነው? ሞቅ ሞቅ እያደረጋችሁ ነው? ቡና ተፈልቷል፣ ዳቦ ተቆርሷል፣ በጉ ታርዷል፣ ዶሮ ተሰርቷል፣ ክትፎ ተፈትፍቷል ምናምን ክትፎ ተከትፎ ተከትፏል። የሚበሉ አለ ክትፎ ፍትፍት እንኳን አደረሳችሁ ማለት ፈናብሎ አደረሰ። አንድ ወር ያላት አንድ ወር ጾሞ ዛሬ ከኛ ጋር ተቃመሰ። ሽሜ ጋር ነው የፈጠሩት። በላን ጠጣን፣ ተጫወተን። አሁን ደግሞ እስቲ ፈታ ዘና እናደርጋቸው በባ ላይ ብቻ። ዛሬ በቲክቶክ ቪዲዮ ነው የተመለስ ነው። አብራችሁን ቆዩ። ላይክ፣ ሼር፣ ኮሜንት፣ ሰብስክራይብ። ዝግጁ ናችሁ? አንተ ዝግጁ ነህ? አንተ ዝግጁ ነህ? እኔ ሁሌ ዝግጁ ነኝ። እንዲያው ሁሌ ዝግጁ አይደለም። ይሄን ልጅ አስታወስከው? አንተ አስታወስከው? የምር አላስታወስኩም። ካስማ ሰለሙ ዲያዘበት የሆነ ጊዜ እንትን የሰሩት ማለዳ ሚሊዮን ነው ድጋሚ። ኧረ አይደለም፣ ካስማ ሰለሙ ዘር ነው ጋር ይለብሳል። አሁን የሚሰራው ነገር እንዳይጠመኝ ያረክ። እሺ ጋይስ እንዴት ናችሁ? ዛሬ አዳማ ውስጥ ነን። አዳማ ወይ ናዝሬት ይህ ከተማ ምንም በቃ ትራንስፖርት ሄዶ ፊት አስፋልት ጋሪ ብቻ ነን። አስፋልት ላይ ጋሪ ሄዳል። ፋክ ዚስ ጋይስ ዩ አስፋልቱ ነገር ከነጩ ቀለም ለቁ ፈንድያ ብቻ ነው ያለው። የናዝሬት ሰዎች ምን እየሰራችሁ ነው ያላችሁ? ምንድነው ስራችሁ? ስራ የላችሁ ምንድን ንገሩኝ እስኪ። አንተ ምን ትላለህ? አይ አይደለም፣ ሲጀመር እና ምን አገባል? አይ እኮ ፖይንቱ ምንድን ነው? አይ ፖይንትም የለ እንትን የለውም ብለው እንጂ ብለ ምንም በቃ ይሄ ወይዘው ወደ እንትን መሄጃ ነው። ወደ ተክልዬ፣ ከአዳማ ዩኒቨርሲቲ ወደ ተክልዬ። ማይሰታ ኮፌ ቶሎ ሊድላት ወደ ቤት ነው። ማይሰታ ኮፌ ቶሎ ሊድላት። ሰው ለራት የሚቀጣጠረው ለምንድን ነው? ራስ ለመብላት ነው። ራስ ልጋብዝሽ አልከኝ፣ አስፈቅጄ የመጣው በላን። አቀጠርኩሽ ጠቅልላል። ልኮ ሰው ነው ዘጭ ብለን እንግዲህ አመሰግናለሁ። ቶሎ ሊድላት። ሰው ለራት የሚቀጣጠረው ለምንድን ነው? ራስ ለመብላት ነው። ራስ ልጋብዝሽ አልከኝ፣ አስፈቅጄ የመጣው በላን። አቀጠርኩሽ በላሽ፣ ከዛ ወደ ቤት በቃ። ያናደደ ጉዳይ ምን እንደሆነ አልገባኝም። ነው መብላት አልነበረብኝም። ከላይ ስትታይ ያራዳ። ለመሆኑ የምትለብሽው ልብስ ማን ነው ይገዛልሽ? እማዬ ናት ምትገዛልኝ። ከአንቺና ከእናትሽ በእድሜ ማን ይበልጣል? እንዴ ምን አይነት ጥያቄ ነው? እማዬ ናታ። በጣም ነው የምታበሳጨው ግን። እሱ እንጃት ማቀል
በዘመንሽ በጣም ይቀደምሽ ፋራሽ ወንጭቱ በቃ ሳሳልፍሽ ወግዲሽ አሽሚኝ ቻው Peter Passon Club Lieu de la Teve Addition Imar No, I was a second Sikaraga Babacho. Okay. Because I need the soon a day. Washvila. Kaza reaction. Ya bergen sensi satalun. No, dozaro. Ya andazan. Are ku sia da tanadun ku ya. Lekamon. Ya so ya. Mata ku tro ke limat. Are I got 1, 2, 3, 4, 5, 6, 7, 8 M's in my bank account. I got 1, 2, 3, 4, 5, 6, 7. What's the legal? Yeah? Say it on Sedisalsa. Sedisalsa, Sedisalsa. 8 M's in my bank account. No, ምን እናረጋለን ብሎን ከለፈሰው ልጅነት በየቦታ ተገይቶ ምን ቦታ ተገይቶ ባሰም ያወራው ሰውዮ ምን አካው ተበትን እኮ ነው ያማየን ሱታን እንዴ ጎልያድና ዴ ያ ተበለ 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 ሰበሉ ለታ ዋ ቶትራ ራያ ቆመ ደ ከተ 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 ከ
Ya bir çankotu kolo.
ሙዚቃ ጭንቄው ግን ጭንቄው እንትን ሲናካው ነው መስታወቱ ሲናካው ደደም ያረጉ እኮ እንደዚህ አይነት ኢንሲደንት ይችላል ጃክ እሱ እንደሚወድሽ በምን አወቅሽ? ማ አሰግድ? እኔ ዘነቡን እንደሚወድ ድፍን የቢላዝ ነው የሚያቅሽ። ደስ ይላል። ሰባት ብር አምስት ብር ቲፕ ዴ ከበላን ከጠጣን መቻነሳቸው አምስት ብር ቤታቸው እንደውም ባዶ አሉ። የት ያቁሻል? ኧረ የት ያቁሻል? አጋሰስ መብራት ጠፋ። ጋይስ እንዴት ነው? በጨለማ እንዴት ነው? በዚህ የምር? አዎ በቃ በመብራት ምክንያት የተቋረጠ ቪዲዮ ግን የነ ዩኤል ቤትና የመብራት ችግሮቹ የሚል አንድ ዶክመንተሪ የምር እናዘጋጅ ኢቲቪ ላይ ከለለለው ከለለለው በመተለንተ ዋሽንት ሽምግሌ ዋሽንት ድምፅሽ ምጣፍ ባክ ምርጥ ነው። ለማንኛውም ሽሜ እዚህ ጋር ነው። በነገራችን ላይ ማለት ዩኤል እዚህ አካባቢ ነው የሚገኙ። ፍርሽ ደግሞ እዚህ ጋር ነው። ቀየሬ ብለሽ ነው የምታዩ? እንዲህ አልኩኝ። ታውቃለህ የምታዩ መስሎኝ። ለምን ይወድቃል እንደ ዘበን ዳረን ዳረን ያደረግነው ሁሉ በልጅነት ዳረን ዳረን እግር እንደ ፈሳሽ ሆናለሁ ዳረን ዳረን በምን ዘነጋሽ ተረሳሽ ተረሳሽ አሃ ተረሳሽ ወንበላም ባንተጣ በባዶ ሆዳች አራራ ደረረረ የሚደም ነበረ ነሳሳው ጎጆችን ባራራራም ባራራራም ልብሽ እያወቀው እንዴት ይረሳሻል ባራራራም ባራራራም ያደረግነው ሁሉ እንዴት ይረሳሻል እንዴት ይረሳል እንዴት ይረሳል ሰብስክራይብ ማድረግ ረሳሽው ቻው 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 ቁልጭ ብለን እንታያለን። የምሩ ማራ ይመለ አራጋን እንትሩን ቻው ማ